ከመላው ኦሮሚያ ብሎም ካራቱም የሀገሪቱ አቅጣጫዎች የኦሮሞ ተወላጆችን ባንድ ስፍራ የሚያሰባስበው የኢሬቻ በዓል የይቅርታና ዘመን መለወጫ እንዲሁም ፈጣሪን የሚያመሰግንበት ታላቅ የብሔረሰቡ በዓል ሲሆን በዛሬው ዕለት በሆራ ፊንፊኔ ተከብሮ ውሏል። በክብረ በዓሉ ላይ ከሁሉም አቅጣጫ የተሰበሰበው ህዝብ በአንድ ድምጽ በፋሽስቱ የአበየ ቡድን ላይ የተቃውሞ ድምጹን አሰምቷል። በርግጥ የፋሽስቱ ቡድን የጸጥታ ኃይሎች በክብረ በዓሉ ላይ የሚሰማ የተቃውሞ ድምጽ እንዳይኖር ከፍተኛ የቤት ስራ ተሰጥቷቸው ወደ ክብረ በዓሉ የሚመጡትን ተሳታፊዎች ከመፈተሽና ከማስፈራራት ጀምሮ በአባገዳ ጎበና ሆላ በኩል በዓሉ በሰላም እንዲከበር በሚል ለኦሮሞ ህዝብ አደራ እስከማለት ደርሰው የኦሮሞ ህዝብ የፋሽስቱ አበየ ቡድን ደጋፊ ለማስመሰል ጥረት ቢደረግም ፋሽስቱ የአበየ ቡድንና የኦሮሞ ህዝብ ሆድና ጀርባ መሆናቸው በግልጽ የታየበት የኢሬቻ በዓል ሆኗል። አብይ አህመድ ከስልጣንህ ውረድ! የኦሮሞ ህዝብ በገዳ ስርዓቱ መሰረት የኢሬቻ በዓል አከባበር ላይ ተጠሪነቱ ለአባዱላ የሆነ ፎሌ ገዳ ኦሮሞ የተባለ መዋቅር የጸጥታና የማስተባበር ኃላፊነት የሚወስድ ቢሆንም ፎሌ ገዳ ኦሮሞ በፋሽስቱ የጸጥታ ኃይሎች ጫና ተፈጥሮበት ለስምንት ዓመታት ያህል በኃላፊነት የሚቆዩት አባዱላ ድንቁ ደያሳ ከፋሽስቱ ቡድን ጋር ባላቸው ተቃርኖ በስደት ላይ ሆነው የተከበረው የዛሬው የኢሬቻ በዓል ላይ በተለያዩ የክልሉ አካባቢዎች አመርቂ ድል እያስመዘገበና በርካታ ወረዳዎችን እየተቆጣጠረ ላለው የኦሮሞ ነጻነት ሰራዊት በህዝቡ ዘንድ ያለው ተቀባይነት በግልጽ በሆራ ፊንፊኔ ላይ ተንጸባርቋል። የኦሮሞ ነጻነት ሰራዊት አባ ወቦ ወደ አገሩ ገብቶ አገር ተቆጣጥሯል በማለት የነጻነት ሰራዊቱ ያለበት ቁመና በበዓሉ ታዳሚዎች ተረጋግጧል። በኦሮሚያ ተወላጆችና በኦሮሚያ ክልል ዘልቆ ህዝብን እየጨፈጨፈ ያለው ያልታወቀ ታጣቂ ቡድን በአስቸኳይ ለቆ እንዲወጣ በበዓሉ ተሳታፊዎች ከተሰሙት የተቃውሞ ድምጾች መካከል አንዱ ሲሆን ለዚህ መንስኤውም ፋሽስቱ አብይ ቡድኑን ማስታጠቁ መሆኑን እንደ ምክንያት ጠቅሰዋል። የኦሮሞ ህዝብ የተጣላው ይቅር የሚባባልበት ፈጣሪውን የሚያመሰግንበት ቀጣይ ዓመት የሰላምና የፍቅር እንዲሆን የሚመኝበት የኢሬቻ በዓል ላይ በፋሽስቱ ቡድን እየደረሰበት ያለው ግድያና እንግልት ይፋ አውጥቷል። በድርቅ የደቡብ ኦሮሚያ ክፍል ለችግር ተጋልጦ እያለ በጦርነት ምክንያት እየተፈናቀለ በኩርማን መሬት ላይ ያረፈችውን የባሌዋ መስኖን አግዝፎ በማሳየት የህዝብ እልቂትን መሸፈን የመረጠው ፋሽስቱ አብይ በሁሉም የኦሮሚያ አቅጣጫዎች ያለው የህዝቡ ስሜት ሮሮ የተቃውሞ ድምጾች እንዳይሰሙ ለማድረግ የጸጥታ ኃይሉና ጆሮ ጠቢዎቹን በማሰለፍ ለማፈን ያደረገው ጥረት ከንቱ ልፋት ብቻ ሆኗል። ይህ አይነቱ የተቃውሞ ድምጽ በ2014 ዓ.ም ተከብሮ በነበረው በዓል ላይም በተመሳሳይ ተፈጥሮ ነበር።